የክምና ታምር ሜዲካል ሚራክል ሰላም ቤተሰቦቻችን እንደምናችሁ ዓለምን አጀብ ያስባሉ አስደናቂ የሕክምና ታምር ታሪኮችን በተለያዩ ክፍሎች ይዘንላችሁ እንቀርባለን የዛሬው ባለታሪካችን ታውል ኤድሚንድ ይባላል የ67 አመት ባለ ነው የተወለደው በአሜሪካ በካልፎንያ ግዛት በምትደኝ ጆርጂያ በምትባል ከተማ ነው ባለ ለየት የሚያደረገው በአለማችን አምስት ሰዎች ብቻ ያሉበት ልዩ ክለብ ወይም ቡድን አባል መሆኑ ነው ይህም ቡድን በገዳይነት እና መዳኒት ካልተገኝላቸው በሽታዎች ከሚመደበው ከኤችአይቪኤድስ በመባል ከሚታወቀው በሽታ የዳኑ ሰዎች ስብስብ ነው ከአራት አስርት አመታት በፊት ነበር ይህ በሽታ ለመጀመሪያ ጊዜ ተከስተው በወቅቱ በሽታው ብዙም ስላልታወቀ መድኃኒቱም ሆነ መከላከያ መንገዱ ግልጽ አልነበረም በዚህም ምክንያት በርካቶችን ለሞት ዳርጎ ነበር በቃ በጊዜው በበሽታው ተጠቅተሃል ማለት የሞት ፍር ተፈርዶሃል እንደማለት ነበር ባለታሪካችንም ታሪካችንም እንደ ነጮቹ አቆጣጣር በ1988 ዓመተ ምህረት ነበር በዚህ በሽታ አምጭ ቫይረስ እንደተጠቃይ ተነገረው በወቅቱ የሰላሳ 3 ዓመት ወጣት ነበረ በቫይረሱ ከመያዙ በተጨማሪ በደም ውስጥ የነበረው በሽታን የመከላከል አቅም የሚሰጠው የነጭ የደም ሴል ቁጥር መኖር ከሚገባው በታች በመሆኑ ኤድስ ወደሚባለው በሽታ ደረጃ እንደደረሰ ተነገረው ምንም እንኳ በሰዓቱ ብዙም የህመም ስሜት እየተሰማው ባይሆንም በተነገረው ዜና ውስጡ በጣም ተረብሾ እና ሰላም አጥቶ ነበር በወቅቱ ቫይረሱ ሆነ በሽታው አዲስ እንደመሆናቸው መጠን በርካታ ጥናቶች እና ምርምሮች ገና ሂደት ላይ ነበሩ ከተወሰነ ጊዜ በኋላ አንዳንድ ድንቶች ዲንቶች ማለት ጀመሩ እናም ባለታሪካችን ከአሜሪካ መድኃኒት እና ምግብ ቁጥጥር ባለስልጣን ፈቃድ ያገኙ መድኃኒቶችን መጠቀም ጀመረ ለ30 መድኃኒቱን መዳኒቱን እየወሰደ እና ጤናውን በመከታተል ከሞላ ጉድል ጥሩ በሚባል ሁኔታ የህይወት ሩጫውን ቀጥሎት ነበር ነገር ግን የዛሬ አምስት ዓመት በነጮቹ አቆጣጠርባ 2018 ዓመተ ምህረት የህመም ስሜት ተሰምቶት ወደ ህክምና ተቋም በሄደበት ሌላ ዱብዳ ተነገረው እንቅርት ላይ ጆሮ ደግፍ እንዲሉ ኤድሜንድ ኤኤምኤል ወይም አኩዊት ማይሎጂነስ ኬሚያ የተሰኘ የደም ካንሰር እንዳለበት ተነገረው በሐኪሞቹ ምክር ኤድመንድ ኬሞተራፒ የተሰኘውን የካንሰር ህክምና በቶሎ ጀመረ። ቢሆንም የተፈለገውን ያህል ለውጥ ባለማምጣቱ ቀጣዩ ስቲም ሴል ትራንስፕላንት የተሰኘው ህክምና መደረግ እንዳለበት አሳወቁ። ስቲም ሴል ትራንስፕላንት ህክምና ጤነኛ ከሆነ ለጋሽ ሰው የተወሰደውን የአጥንት መክኒ ህዋስ ወደ ታመመው ሰው ውስጥ በመክተት ወይም በመስጠት የሚደረግ አዲስ ዘመን አመጣሽ የህክምና አይነት ነው። ሕክምናው የራሱ የሆነ ከፍተኛ የጎንዎች ጉዳቶች ስላሉት እንደ መጨረሻ አማራጭ የሚወሰድ እንጂ በቅድሚያ የሚመከር አይደለም ባለታሪካችንም ሕክምናው እንዲደረግለት በመስማማቱ የሕክምናው ጉዞ ተጀመረ የኤድመንድ ሐኪሞች ሕክምናው ለደም ካንሰር ብቻ ሳይሆን ኤችይቢ ጭምር እንዲሆም በማሰብ የc 5 የተሰኘ የነች ደም ሴል ሙተሽን ወይም ለውጥ ያለባቸውን ለዳሾች በይበልጥ ማፈላለጉን ተያያዙት በተለመደው CCR5 የተሰኘው ፕሮቲን የኤች የHIV መግቢያ በር በመባል የሚታወቅ ሲሆን በነጭ የደም ሴል አጋዥ በሆኑ በቲ ሴሎች ላይ ይገኛል ከአለምችን 1% ያህል ሰዎች የዚ ሙተሽን ወይም ለውጥ ባለቤት ናቸው ሰዎችም ከዚህ ተፈጥሯቸው የተነሳ አይቪ ቫይረስ ያለመጠቃት ልዩ ችሎታ አላቸው ቁጥራቸው ጥቂት መሆኑ ፍለጋውን አድካሚ ቢያደርገውም በስተመጨረሻ ከእርሱ ጋር የሚስማማ ለጋሽ ተገኘለት የሕክምናው ሂደት አጅግ በጣም ፈታኝና አታካች የነበረ ቢሆንም ያለው ብቸኛ አማራጭ በመሆኑ በነጮቹ አቆጣጠር የካቲት 2019 ዓመተ ምህረት በተሳካ ሁኔታ ተከናወነ ሐኪሞቹም የኤድመንድን ጤንነት ሁኔታ በቅርበት መከታተሉን ተያያዙበት በክትፍላቸው ወቅት በርካታ የደም ምርመራዎች በተደጋጋሚ ያደረጉለት ቢሆንም ምንም አይነት የኤችአይቪ ቫይረስ ህዋስ በደም ውስጥ መኖሩን የሚያሳይ ማስረጃ በደም ውስጥ ማግኘት አልቻሉም ስለዚህ ነረጅን ጊዜ ወስደው የነበረውን ኤአርቲ የተባለውን አይቪ መድኃኒት እንዲያቋርጥ በነጮቹ አቆጣጠር መጋቢት 2021 ተነገረው አሁን ላይ ኤድመንድ ሙሉ ጤንነቱ ተመልሶለት በተቀጠለለት አዲስ ህይወት በደስታ እየኖረ ይገኛል የኤድመንድን ህክምና የተከታተሉ ሐኪሞች በውጤቱ በጣም የተደሰቱ መሆናቸውን ገልጸው ሕክምና ለብዙ ምርምሮች እና ጥናቶች በር ነው ብለዋል ነገር ግን ህክምናው ካሎ ከፍተኛ የጎንዮሽ ጉዳት ጋር ተያይዞ ለህይወት ትልቅ ስጋት ያለውና ከፍተኛ ወጪ የሚፈልግ በመሆኑ ለሁሉም ሳይሆን እንደ ኤድመንድ ካንሰር ላለባቸው ታማሚዎች እንደ መጨረሻ አማራጭ የሚወሰድ ነው ብለዋል በቀጣይ በመሰል የሕክምና ታምር በሆኑ ሌላ ታሪኮች እስክን መለስ ደህና ቆዩ